ቻናሌ ቤተሰቦች እንደምን አላችሁ? ዛሬ ይዤላችሁ የመጣሁት ስፔሻል ፉል እንዴት በቤታችን ውስጥ በቀላሉ እንደምንሰራ ይዤላችሁ መጥቻለሁኝ። እንግዲህ ስፔሻል ፉል ለመስራት የሚያስፈልጉን ግብአቶች ሽንኩርት፣ የተቀቀለ ባቄላ፣ ዘይት፣ በርበሬ፣ የተከተፈ ቲማቲም፣ ሶያ ሶስ፣ ጨው፣ የተፈጨ ሮዝመሪ እና ወይ ቁንዶ በርበሬ፣ ቃሪያ፣ እንቁላል፣ ቅቤ ናቸው የሚያስፈልጉን። እንግዲህ በመጀመሪያ መጥበሻችንን በመካከለኛ እሳት ላይ እናደርግና ሽንኩርታችንን እናበስላለን። ከዛ የሚበቃንን ዘይት ጨምረን ሽንኩርቱን ከዘይቱ ጋር እንጠብሳለን። ከዛ የተከተፈ ቲማቲም ጨምረና አሁንም ከሽንኩርቱና ከዘይቱ ጋር ጥብስ አድርገዋለሁኝ። እንግዲህ እንደምታዩት እንደዚህ በደንብ አድርጌ ጥብስ አድርገዋለሁኝ። እዛ በመቀጠል አንድ የሻይ ማንኪያ በርበሬ እንጨምራለን። እዛው አብረን በርበሬያችንን ጥብስ እናደርጋለን ከዘይቱ ጋር። እንግዲህ እንደምታዩት ቆንጆ ሆኖ ጥብስ ብሏል። ፉል እንግዲህ ጣዕም የሚኖረው በራሱ በደንብ ጥብስ ብሎ ሲቁላላ ነው። ምንም አይነት ውሃ መግባት የለበትም። ከዛ ጣዕም እንዲሰጠው ትንሽ ሶያ ሶስ እንጨምራለን። የሶያ ሶስ ራሱ ጨው ስላለው ጨው ስንጨምር እንዲህ ማመጣጠን አለብን። ይህ የፉል ያዘጋጀሁት ቁሌት እንደዚህ ሆኖ ጥብስ ብሏል። ከዛ በመቀጠል የተቀቀለ ባቄላ እንጨምራለን። እንግዲህ ባቄላ ቤታችን ውስጥም አንድ ሁለት ቀን ዘፍዝፈን ቀቅለን መጠቀም እንችላለን። ሌላው ደግሞ የቆርቆሮውን ባቄላ መጠቀም እንችላለን። እኔ ዛሬ የተጠቀምኩት የቆርቆሮውን ባቄላ ስለሆነ በደንብ አድርጌ አጥቤን የተጠቀምኩት፣ ምክንያቱም በውስጡ ኬሚካል ስላለው በደንብ አድርገን ማጠብ አለብን። እዛ ባቄላችን ከቁሌቱ ጋር እንዲዋሃድልን ትንሽዬ እንደዚህ እንደምታዩት ደፍጠጥ ደፍጠጥ አድርገዋለሁኝ። በጣም እንደ ሽሮ መሆን የለበትም። ትንሽዬ አብሮ እንዲዋሃድ እንደዚህ ትንሽ ተፍተፍ ተፍተፍ አደርገዋለሁ። እንግዲህ ባቄላ እንደምታውቁት በውስጡ ፕሮቲን አለው፣ በጣም ቆንጆ ነው። እዛ ከድነን ትንሽ ለሁለት ደቂቃ እንዲበስል እናደርግና
ከዛ በኋላ 3 እንቁላል አዘጋጅ ሁሉ ጋር በዚህ መልክ እናዋህደዋለን። እዛ ትንሽ ጨው እንጨምራለን። እዛ ትንሽ ሮዝመሪ፣ ትንሽ ቆንዶ በርበሬ እንጨምራለሁኝ። እዛ በሬ አዋህዳለሁ። እንደምታዩት እንግዲህ ፉላችን እየደረሰ ነው። እዛ መጨረሻ ላይ ቃሪያ እንጨምራለን። እንግዲህ ፉላችን አሁን እየተጠናቀቀ ነው እንደምታዩት። እንግዲህ እንደምታዩት ቆንጆ ሆኖ በቀላሉ ጊዜ በማይፈጅ ስፔሻል ፉል አዘጋጅቻለሁ። ይሄንን ይመስላል። ሰርታችሁ ሞክሩት። እንዳስፈላጊነቱ ትንሽዬ እርጎ ከጎን አድርገን በፒታ ወይ በዳቦ መጠቀም እንችላለን። እንግዲህ እንደምወደዳችሁ ተስፋ አደርጋለሁኝ። እናንተም በቤታችሁ ሰርታችሁ ሞክሩት። ላይክ ሼር አድርጉ። አስተያየት ከስር ጻፉልኝ። ሰብስክራይብ አድርጉ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ቻው።